ወፈር ዘር ጠጥ ብሎ ሲታይ የሞላለት ባለሀብት እንጂ የኮምፒውተር ጠላፊ ወይም ሀከር ይሆናል ብሎ ማንም አይገምትም። ምናልባትም ከቀጫጭኖቹ ሀከሮች መካከል በብቸኝነት የሚጠቀስ ወፍራም ሀከር ልንለው እንችላለን። ወደ ባለ ታሪካችን ከማምራታችን በፊት ቻናላችን ወደ 50ዎቹ መግባቱን ምክንያት በማድረግ በምርጫችሁ መሰረት 3 ሀከሮችን አስተዋውቃችኋለሁ። 2ቱን ሀከሮች በዚህ ቪዲዮ፣ 3ኛውንና አስደናቂውን ሀከር ደግሞ ከአንድ ሰዓት በኋላ ወደ እናንተ በማደርሰው ቪዲዮ አስተዋውቃችኋለሁ። ለቻናሉ አዲስ የሆናችሁ ሰብስክራይብ እና የደውል ምልክቷን በመጫን ከቻናሉ ቅመሞች ጋር ተቀላቀሉ። የቻናሉ ቅመሞች ደግሞ እንደተለመደው ቪዲዮን በላይክ ሞቅ አድርጋችሁ ጀምሩት። መጣው ኤድዋርድ ሜጀርቼክ ይባላል። ሰውነቱ የ45 ዓመት ጎልማሳ ቢያስመስለውም ስጋ የያዘው የ29 ዓመት አንድ ፍሬ ወጣት ነው። ሜጀርቼክ ሴሌብሬቲ ጌት በተሰኘው ቅጽል ስሙ በብዙዎች ዘንድ ይታወቃል። የሜጀርቼክ ሃኪንግ ብዙም ያልተካበደ ቀለል ያለ ነገር ግን በዚያው ልክ አደገኛ የሆነ የሃኪንግ አይነት ነው። ሜጀርቼክ የሃኪንግ ዌብሳይት ሰርቶ ጥቃት ለሚፈጸምባቸው ግለሰቦች ከኢንተርኔት ሰርቪስ ፕሮቫይደርስ የተላከ ሜሴጅ በማስመሰል የኢሜይል አካውንታችሁ የተሻለ ደህንነት ስለሚያስፈልገው ሊንኩን ተጭናችሁ ደህንነታችሁን አጠናክሩ የሚል የኢሜይል መልእክት በመላክ ጥቃት የሚሰነዘርባቸው ግለሰቦች ሊንኩን ተጭነው ወደ ዌብሳይቱ ካመሩ በኋላ የኢሜላቸውንና የአይክላውድ ፓስወርዳቸውን እንዳስገቡ በድብቅ የተጠቂዎቹ ዩዘርኔምና ፓስወርድ ለሜጀርቼክ ይደርሰዋል። ሜጀርቼክም ወደ አካውንታቸው በመግባት የግል ሚስጥሮቻቸውን በእጁ ያስገባል። ታዲያ በዚህ ትሪክ የተሸወዱ ከ30 በላይ የሚሆኑ ታላላቅ የሆሊውድ አርቲስቶችና ከ300 በላይ የሚሆኑ ግለሰቦች ይገኙበታል። እንደ አውሮፓውያን አቆጣጠር ኦገስት 2014 ላይ ሜጀርቼክ ከሃኪንጉ ያገኘውን የታዋቂ አርቲስቶችን የራቁት ፎቶና ቪዲዮአቸውን ፎርቼን በተሰኘው ዌብሳይት ላይ ፖስት ማድረጉን ተከትሎ ብዙዎች ፎቶዎቹን እየተቀባበሏቸው የአንድ ሰሞን መነጋገሪያ ሆነው ሰንብተዋል። ከታዋቂዎቹ መካከልም የኦስካር አሸናፊዋ ተዋናይት ጄኒፈር ላውረንስ፣ ሞዴል ኬት አፕተን፣ የሆሊውድ ተዋናይ ሜሪ ኤልዛቤት፣ ተዋናይት ጄሲካ ብራውን፣ አሪያና ግራንዴ፣ ኮሜዲያን እና ተዋናይት የሆነችው ካሌ ኩኩ፣ ክሪስተን ዴንት፣ ጂል ስኮት እና ሌሎች ታዋቂ አርቲስቶች የሚጠቀሱ ሲሆኑ አብዛኞቹ ታዋቂዎችም የራቁት ምስሎቻቸው ቅንብር እንጂ እውነተኛ አይደሉም በማለት ክደዋል። ሜጀርቼክ ከሁሉም በተለየ የጄኒፈር ላውረንስን የተለያዩ የግል ሚስጥሮችን ይፋ ማውጣቱን ተከትሎ ጄኒፈር ለማስተባበል እስከ መቸገር ደርሳ ነበር። ለዚህም ይመስላል ሜጀርቼክ የሰውነቱን ያክል ከበድ ያለ ቅሌት ያከናነባቸው የሆሊውድ ኮከቦች እስከ ዛሬ ድረስ ስሙ ሲጠራ ፊታቸው ደም የሚለብሰው። ሜጀርቼክ ለሁለት ዓመታት ሲታደን ከቆየ በኋላ 2016 ላይ በኤፍቢአይ ውስጥ ተይዞ ፍርድ ቤት ቀርቦ ሁሉንም ወንጀሎቹን ማመኑንና በድርጊቱ መጸጸቱን ተከትሎ ፍርዱ ቀሎለት በፌዴራል እስር ቤት የ9 ወራት እስር ተፈርዶበት ወደ እስር ቤት አምርቷል። የ80ዎቹ የሎስ አንጀለስ ፖሊሶች ሃናቤል ሌክተር ኦፍ ኮምፒውተር ክራይም ይሉታል። እናትና አባቱ ፖልሰን ሲሉ በስስት ይጠሩታል። ሙሉ ስሙ ደግሞ ኬቨን ሊ ፖልሰን ይሰኛል። ፖልሰን ተወልዶ ያደገው በሎስ አንጀለስ ካሊፎርኒያ ውስጥ ሲሆን እናቱ በልጅነቱ መሞቷ ወደ ባሻና አይናፋር አድርጎታል።
ኮምፒውተር ለመጀመሪያ ጊዜ ወደ ነፖልሰን ቤት የገባው 16 ዓመት የልደት በዓሉን ሲያከብር ሲሆን ኮምፒውተሩ በአባቱ አማካኝነት የተሰጠው የምንጊዜም ምርጡ ስጦታው ነበር። ታዲያ ከዚህ ጊዜ ጀምሮ ነበር ኬቨን እና ኮምፒውተሩ ጥብቅ ወዳጅነትን የመሰረቱት። ኬቨን ሰቃይ ተማሪ ሲሆን ከአመታት በፊት እንደ ቀልድ ጀምራት የኮዲንግ ትምህርቱ ወደ ሃኪንግ አምርታ ለርሱ የጨዋታ ያክል እየቀለለችው ለተጠቂዎቹ ደግሞ የተራራ ያክል እየከበዳቸው መጣ። ፖልሰንም ልክ እንደ ሌሎቹ ሃከሮች ለራሱ ዳርክ ዴንት የተሰኘ ቅጽል ስም ሰጥቶ የሃኪንግ ጥቃት ማድረስ ጀመረ። በዚህም በ17 ዓመቱ በዩኤስ ዲፓርትመንት ኦፍ ዲፌንስ ላይ የሃኪንግ መረቡን ዘርግቶ መረጃዎቹን በሚያነፈንፍበት ጊዜ የተቋሙ ሰራተኞች ሙሉ ትኩረታቸውን ጥቃቱ ላይ አድርገው ከፍተኛ ወጪ አውጥተው የታዳጊውን የሃኪንግ መረብ ከላያቸው ላይ አላቀው ጥለው ታዳጊውን ለመከረኛው ኤፍቢአይ ትተው ወደ ስራቸው ተመለሱ። ፖልሰን ለደህንነቱ ከፍተኛ ከለላ እየሰጠ በኤፍቢአዮችና በባለስልጣናት ኮምፒውተሮች ላይ ለአመታት የሃኪንግ ጥቃት ሲያደርስ ቆይቶ በብዙዎች ዘንድ እውቅናን ያተረፈለትን ሃኪንግ በ25ቶቹ የዕድሜ ክልል ላይ ሆኖ በ1990ዎቹ መጀመሪያ ላይ ፈጸመ። ሃኪንጉም እንዲህ ነበር። የሎስ አንጀለስ የሬዲዮ ጣቢያ የሆነው ኪልስ ኤፍኤም በአንድ ወቅት ያዘጋጀው የፖርሽ 944 ኤስ2 መኪና የሚያሸልመው የአድማጮች ውድድር ላይ የሃኪንግ መረቡን ዘርግቶ ወደ ሎስ አንጀለስ ሬዲዮ ጣቢያዎች የሚወስዱትን የስልክ መስመሮች ሙሉ በሙሉ በመቆጣጠር የኪልስ ኤፍኤም 102ኛ ደዋይ በመሆን ለራሱ የአሸናፊነት ዋስትና ሰጠ። ከደቂቆች በኋላም የሃኪንግ ጥቃት እንደተሰነዘረባቸው የገባቸው የውድድሩ አዘጋጆች ውድድሩን አቋረጡት። ፖልሰንም በዚህና በሌሎች ወንጀሎቹ ሲታደን ቆይቶ እንደ አውሮፓውያን አቆጣጠር በ1991 ላይ በኤፍቢአይ ተይዞ በዋየር ስርቆት፣ በሜል፣ በኮምፒውተር ሃኪንጎችና አድኖ የያዘው ኤፍቢአይ በድብቅ የሚያስተዳድራቸውን ሚስጥራዊ ንግዶችን በማጋለጡ ፍርድ ቤቱ የአምስት ዓመት የእስር ጊዜ በየኖበት የጊዜው የመጀመሪያው ከፍተኛ የእስር ጊዜ የተበየነበት ሃከር ሆነ። ፖልሰንም የእስር ጊዜውን ጨርሶ ከእስር እንደተፈታም ለሶስት ዓመታት ከኤሌክትሮኒክስ ዲቫይሶች እንዲርቅ እገዳ ተጣለበት። ፖልሰንም እገዳው እንዲነሳለት አቤቱታ አቅርቦ እገዳው ተነስቶለት በዋይት ሃት ሃከርነትና በጋዜጠኝነት የተለያዩ ተቋማትን በበጎ ጎኑ በማገልገል ላይ ይገኛል። ምርጦቼ፣ የሁለቱ ሃከሮች ታሪክ ይህን ይመስል ነበር። ከአንድ ሰዓት በኋላ ዳግም እስከምመለስ ቸር ቆዩኝ።